إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدًا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام، إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فاتقوا الله أيها المؤمنون واعبدوه حتى يأتيكم اليقين. يا الله باروتشوي الله تبارك وتعالى تفكلين يوم فرهات شافروت ሞት መጥተው እስኪወስዳችሁ ድረስም ጌታችሁን አምልኩት ተገዙት። አላህ ተባረከ ወተዓላ በተለያዩ አጋጣሚዎች ወደሱ የምንቀርባቸው መልካም ስራዎችን ፈጥሮልናል። ትናንትና ረመዳንን ሸኝተናል። ከቀናት በፊት ከሳምንታት በፊት የረመዳንን መምጣት በጉጉት እንጠባበቅ እንዳልነበረው በቀናት ውስጥ ረመዳንን ለመሸኘት በቅተናል። ነው ረመዳን የሰራነውን ሁሉ ይዞ ሄዷል። ድጋሜ ረመዳን ከኛ ጋር ይገናኛል አይገናኝም? ድጋሜ የመጾም እድል እናገኛለን አናገኝም? ማናችንም አናገም። ረመዳንን ምንም ሳናስበው መጥቶ እንደሄደው ሁሉ እድሜያችንም ሳናቀው በዚህ መልኩ ነው። አንድ አመት፣ ሁለት አመት፣ ሶስት አመት ከህይወታችን እየተቀነሰ ወደ አኺራ ምንጓዘው። ነው ረመዳን ላይ የሰራናቸው ኸይር ስራዎች በሙሉ አላህ ዘንድ ተባረከ ወተዓላ ተጠብቀው የምናገኛቸው ይሆናል። ለአላህ ብለን የሰራናቸው ከሆነ ኸይርም የሰራ ያልሰራም ጭምር አኺራ ላይ መዘዘቱ አይቀርም። ኸይር የሰራ ምነው ጊዜም በሙሉ ኸይር ላይ ባሳለፍኩት በጨመርኩኝ ብሎ መዘዘቱ አይቀርም። ጊዜውን በኸይርና በመልካም ያልተጠቀመም እንደዚሁ መቆጨቱ መዘዘቱ አይቀርም። ብዙ ጊዜ ሰዎች ረመዳን ምንም ሳልሰራበት ሄደ ብለው ሲቆጩ ይሰማል። ከዚህ ቁጭታቸው ለቀጣይ አመት ሲጠቀሙ ግን አናይም። ጥቂት አላህ የመረጣቸው ሰዎች ካልሆነ በስተቀር ቀጣይ አመት ሲመጣ እንዲህ አደርጋለሁ በዚህ መልኩ እጠቀማለሁ ብለን እቅድ እናወጣለን። ነገር ግን ምንም ሳናስበው ሳንዘጋጅ ራሳችን ሳንፈትሽ ቀጣዩ ረመዳንም እንደዚሁ መጥቶ ይደርሳል። ብዙም ሳንለወጥና ሳናተርፍበት እሱም ትቶን ይሄዳል። በዚህ መልኩ እድሜያችን እየቀነሰ ወደ አኺራ እየተጠጋን ኢማናችን ግን ባለበት እንዳለ መለከል መውት መጥቶ ይወስደናል። ይህ ሊሆን አይገባው። በየጊዜው ራሳችን ልንመረምር ዒባዳን ከጊዜ ጋር ማያያዝን ልንተው ይገባል። የጊዜያችን አብዛኛው ክፍል ዋናው ክፍል ለዒባዳ ሊሆን ይገባዋል። ለአኺራ ንግድ ሊሆን ይገባዋል። እዚህች ምድር የመጣ ነው ዱንያን ልናሳምር አይደለም። ዱንያን መሸጋገሪያ ድልድይ አድርገናት ለአኺራው ህይወታችን የሚጠቅመንን የሚበጀንን ስንቅ ይዘን ሸምተን ልንመለስ ነው የመጣ ነው እንጂ እኛ የዱንያ ልጆች አይደለም፣ የአኺራ ልጆች ነን። ሲጀምርም ሀገራችን ዱንያ ነበር፣ ጀነት ነበረ። አባታችን አደምን ሸይጣን አሳስቷቸው አትብላ የተባሉትን ዛፍ በልተው ወደ ዱንያ የመጣንበት መንገድና ምክንያት ይሄ ነው። አላማውን አውቆ ያለው የሰው ሀገር መሆኑን ተረድቶ ወደ ሀገሩ ሲመለስ የሚይዘውን ስንቅ መሰነቅ ላይ ጊዜውን ያሳለፈ በሰላም ወደ ሀገሩ ተመልሶ መኖር ይችላል። ነገር ግን የሰው ሀገር እየኖረ የሰው ሀገር እያለማ አኺራውን የሚያበላሽ ሰው አኺራ ላይ መመለሱ ለሱ የሚጎዳ የሚያስቆጭ ነው የሚሆን። ይህ ረመዳን ላይ የተወበቱ ከነበሩበት መልካም ሁኔታ ላይ
የተሻለ ደረጃ ላይ ለመድረስ ጥረት ያደረጉ፣ ሶላትን በጀማ የሰገዱ፣ ቁርአንን ደግሞ ደጋግመው ያከተሙ፣ ሰደቃ በብዛት ያበሉ ሰዎችን አይተናል። ከረመዳን በኋላ ይህ ሁሉ ሊበተን ሊፈርስ አይገባም። ቤት እየሰራ ማምሻ ላይ የሚያፈርስን ሰው ብናይ በማግስቱ ሰራተኞቹ ሲመጡ ድጋሜ እንዳዲስ ገንቡ ብሏቸው መሽቶ ደግሞ ስራቸውን አጠናቀው ሲሄዱ ማታ አፍርሶ ጠብቋቸው በማግስቱ እንደገና እንዳዲስ ስሩ የሚላቸውን ሰው ብናይ ይህ የአእምሮ በሽተኛ ነው ከማለት ወደ ኋላ አንልም። ወሀከዛ ረመዳን በመጣ ቁጥር ኸይር ስራ እየሰራን ጥረት እያደረገን ነፍስያችንን አደብ እያስያዘን ልክ ረመዳን ሲወጣ ወደ ነበርንበት ምንመለስ ከሆን፣ ሶላት አልጀማዕን ምንተው ከሆን፣ ትርፍ ቃል ምንናገር ከሆን፣ ከኸይር ስራ ወደ ኋላ ምንል ከሆን፣ ወንጀሎች ላይ ምንዘፈቅ ከሆነ ረመዳን ላይ እየሰበሰብነውን እየበተነን። ኸይር ስራ ከሰሩ በኋላ ወንጀል መስራት የኸይሩን ስራ አጅር እንዲያጡ ሰበብ ይሆናል። ወንጀል ሰርቶ ተወብቶ ኸይር ስራ መስራት ወንጀል ያራግፋል፣ ወንጀልን ያብሳል። ልክ እንደዚሁ ኸይርን ከሰሩ በኋላ ሸር መስራት፣ ወንጀል መስራት ያገኘነውን መልካም ስራ ምንዳውን እንድናጣው ሰበብ ይሆናል። ረመዳን ኸይር ስራ ላይ ፍጥነት ምንጨምርበት ወር እንጂ ሙሉ በሙሉ ኸይረኛ ሆነን ረመዳን ላይ ረመዳን ሲወጣ ኸይሩን ምናቆም ልንሆን በጭራሽ አይገባን። ረመዳን ላይ የነበረው ኸይር ሁሉ ከረመዳን በኋላም አለ። ሶላት ሁሌም አለ። ረመዳን ላይ ተራዊሕን በጀማ እንሰግዳለን እንጂ ከረመዳን ውጪ ሁሉም በየቤቱ ለይል ዊትር ሊሰግድ ይገባል። እንደ አጋጣሚ ለይል የሚሰግዱ ሰዎች የሆነ ቦታ ላይ ቢገናኙ ከረመዳን ውጪ በቋሚነት ሳይሆን አንዳንዴ ለይልን በጀማዓ ቢሰግዱ ምንም ችግር የለም። ሰደቃውም ከረመዳን ውጪ አለ፣ ጾሙም ከረመዳን ውጪ አለ። ረመዳን እንዳበቃ ከሸዋል 6 ቀን እንድንጾም ነቢ ደንግገዋል፣ ፈቅደዋል፣ አጅሩንም ተናግረዋል። ረመዳንን ጾሞ ከዛ በኋላም ከሸዋል ወር 6 ቀን አስከትሎ የጾመ አመቱን ሙሉ እንደ ጾመ ይቆጠርለታል ብላ። ሰዎች ሆይ ምንም ረመዳንን ብሸኙ የጾም ዒባዳ አያቆምም ለማለትም ጭምር ነው። ከረመዳን በኋላ የሱና ጾም ሸዋል ላይ የተደነገገው ሸዋልን ሸኝተን ብዙም ሳንቆይ የዙልሒጃ ጾም ይመጣል። ብዙም ሳንቆይ የሙሐረም ጾም ይመጣል። ይህም ብቻ አይደለም፣ በየሳምንቱ ሰኞና ሐሙስ ሱና ጾም አለ። በየወሩ አያሚል ቢድ ጾም አለ። ረመዳን ላይ በዋጅብነት በግዴታነት የምንጾመው ተጨማሪ ጾም አለ እንጂ አመቱን ሙሉ የጾም ዒባዳ አለ። አመቱን ሙሉ ሰደቃ የማብላት ዘካ የማውጣት አጋጣሚ አለ። ብዙ ሰዎች ዘካቸውን ከረመዳን ጋር ነው የሚያያይዙት። አልፎም ረመዳን ይጠብቃል፣ ሳይደርስም ረመዳን ላይ አስቀድመው ያወጣል። ሳይደርስ ረመዳን ላይ አስቀድመው ማውጣቱ ኸይር ላይ መሽቀዳደም ነው፣ ምንም ችግር የለም። ሒሳብ ላይ ችግር ማያስከትል ከሆነ የደረሰው ዘካ አመት የሞላው ከረመዳን በፊት ከመሆኑ ጋር ለረመዳን ማዘግየት ተገቢ አይደለም። በወቅቱ ማውጣቱ ረመዳንን ከመጠበቅ የተሻለ። የትኛውም ዒባዳ ወቅቱን ጠብቆ ከተሰራ በነሻጣ ረመዳን ላይ ከሚሰራ ዒባዳ የተሻለና የላቀን አጅር ያስገኛል። ረመዳን ላይ ማይሰግዱ ሰዎች ይሰግዳሉ። ጀማዓ ማይመጡ ሰዎች ጀማዓ መስጂድ ይገባሉ። ፈርዱን ሁሉ በአግባቡ የማይሰግዱ ሰዎች ተራዊሕን ተሀጁድን ይሰግዳሉ። ይሄ የሚያስደስት የሚያስቀና ነው። መሆን ያለበትም ይሄ ነው። ነገር ግን የሚያሳዝነው ረመዳን ሲወጣ በል ረመዳን ሲጋመስ ይህ ነገር እየቀነሰ ይሄዳል፣ እየጠፋ ይሄዳል። አወል ሶፍ ላይ የነበሩ ሰዎች መስጂድ ላይ ሁሉ ይጠፋሉ። አወል ሶፍ ላይ ከማንም በፊት ቀድሞ ይገኙ የነበሩ ሰዎች ሁለተኛ፣ ሶስተኛ፣ አራተኛ ሶፍ ላይ አይደለም፣ መስጂድ ውስጥ በረንዳ ላይ አይደለም፣ ከመስጂዱ ክልል ሁሉ አይታይ። ይህ ትልቅ የሆነ ሽንፈት ነው፣ ሞኝነትም ጭምር ነው። አላህን ሳይሆን ረመዳንንም ማምለክ ጭምር ነው። ልክ ከሶላት የሚርቁ ሰዎች እንዳሉት ሁሉ ረመዳን ሲወጣ ከቁርአን የሚርቁ ሰዎች አሉ። ረመዳን ሲወጣ ሰደቃ የሚያቆሙ ሰዎች አሉ። ረመዳን ሲወጣ ዱዓ ዝክር የሚተዉ ሰዎች አሉ። ረመዳን ሲወጣ መልካም ስነ ምግባራቸውም አብሮ ከረመዳን ጋር የሚወጣ ሰዎች አሉ። ረመዳን ላይ ቢሰድቧቸው መልስ ማይሰጡ ሰዎች ልክ ረመዳን ሲወጣ ሸይጣን ተፈታ እያሉ የሸይጣንን ስራ ለመስራት የሚሞክሩ ሰዎች አሉ።
ሙስሊም ሁሌም ሙስሊም አንድ ወር ብቻ ሳይሆን ማለት ነው። አኽላቃችን ስነ ምግባራችን የዲናችን አካል ረመዳን ላይ ብቻ ሳይሆን ስነ ምግባራችን ማማር ያለበት ከረመዳን ውጪም ትርፍ ቃል ከመናገር መቆጠብ መቻል አለበት። እጃችንን እግራችንን አይናችንን መላ ሰውነታችንን አላህ ከሚጠላው ነገር ማገድ አለበት። ይሄን ያደረገ ሰው ነው ትክክለኛ ጾመኛ የሚባል። ትክክለኛ የአላህ ባሮች አመቱን ሙሉ እንደ ጾሙ ነው የሚቆዩት። ዋናው ጾም ምግብ መጠጥ መተው ሳይሆን ሐራምን መተው ነውና ነፍስያው ወደ ወንጀል መሄድ የፈለገች ሰብሮ ያዘ ነፍስያው ኸይርን ስራ ከበደኝ ያለች የተሰላቸች ላንቺው ነው ብሎ አስገድዶ ኸይር ስራ ያሰራ ጾመኛ ማለት ይሄ ነው። የተኛውም ወቅት የተኛውም ቦታ ላይ አይኑ ሐራም የማያይ ምላሱ አላህ የሚጠላውን የማይናገር እግሩ አላህ ወደሚጠላው ቦታ የማይሄድ ሰው እድሜ ልኩን ጾመኛ የሚያፈጥረው ጀነት ሲገባ የሚፈለገውም እንዲህ አይነቱ ጾም ነው። ለአንድ ወር ብቻ ጾሞ ወሩ እንደተጠናቀቀ አኽላቅን ስነ ምግባርን ባህሪን ማበላሸት ስራን ማበላሸት ይህ ጾም አይባልም። የጾምን ዓላማ አለመረዳት ከምግብ ብቻ መጾምም ነው የሚባል። ለምንድን ነው ከረመዳን በኋላ ወደ ኋላ የምንመለሰው? ለምንድን ነው ከረመዳን በኋላ የኸይር ሥራ ፍላጎታችን የሚቀንሰው? ረመዳን ላይ ምንሰግድለት ጌታ አላህ ሁሌም አለ። ረመዳን ላይ ምንለምነው የነበረው ጌታ ሁሌም ይሰማል። ሁሌም ለምኑኝ ብለው በረመዳን ብቻ አልገደበውም ዱዓው። ረመዳን ላይ የምናበላውን ሰደቃ ከረመዳን በኋላም እንድናበላ ይፈልጋል። ወዩጥዒሙነ ጣዓመ ዓላ ሑብሂ ብለው ዩጥዒሙነ ሙዳሪዕ ሁሌም ማለት አቅም እስካላቸው ድረስ ሁሌም ያበላሉ ብላ። አንዳንዴ ተርበው ራሱ ለሌሎች ተሳልፈው ይሰጣሉ ብላ። ኢዛ ለጊዜ የተገደበ የነሻጣ ዒባዳ ሳይሆን አላህ የሚፈልገው ቋሚ ዒባዳ ነው የሚፈልገው። አሁን ረመዳን ላይ ሙስሊሞች ይበልጥ ነሻጣ ይኖራቸዋል። ለኸይር ስራ ይነሳሳሉ፣ አየሩ ይረዳል፣ ለኸይር ነገር የሚያግዙ ነገሮች ይበዛሉ። ይሄኔ ኸይር ስራ ላይ መጨመር ያስፈልጋል። በቋሚነት አምስት ወቅት ሶላትን የሚሰግድ ሰው በጀማዓ ረመዳን ስለመጣ ብሎ 30 ደቂቃ 20 ደቂቃ ቀደም ብሎ መስጂድ መግባቱ ይፈለጋል ረመዳን ላይ። ነገር ግን ረመዳን ሲገባ መስጂድ ገብቶ ረመዳን ሲገባ ሙሉ በሙሉ መስጂዱን ጥሎ መውጣቱ ስህተት፣ የተፈጠሩለትን ዓላማ አለመረዳት ነው። አመቱን ሙሉ ልንሰግድ ልንቀራ ጥሩ ሰው ልንሆን ይገባናል። ረመዳን ላይ ያለ የሌለ ኃይላችንን ተጠቅመን ልንጨምር ይገባን። ስራዎች እጥፍ ድርብ የሆነን አጅር የሚያሰጡበት ወር ስለሆን ነቢዩ ዓለይሂ ሰላቱ ወሰላም ረመዳን ላይ ኸይር ስራ ላይ ከንፋስ በላይ ፈጣን ስለነበሩ ኃይል እንጨምራል። አሽረ ለዋኽር ላይ ሳይተኙ ሁሉ ያድሩ ስለነበረ ነቢዩ ሰላቱ ወሰላም እኛም ተጨማሪ ኸይር ስራ እንሰላለን ረመዳን ላይ እንጂ ሌላ ጊዜ ሰርተነው የማናቀውን ረመዳን ላይ ሰርተን ልክ ረመዳን ሲወጣ የምናቀውን ከሆነ የሰራ ነው ለአላህ አይደለም። ረመዳን መጥቷል ብሎ የሚሰርቀውም ሪባ የሚበላውም የሚዋሸውም ሰው የሚያጣላውም መጥፎ ሰው ሆኖ ራሱንም ሌሎችንም የሚያስቸግር ሰው ረመዳን ስለመጣ ብሎ መጥፎነቱን ቢያቆም ረመዳን ሲወጣ ወደዛው መለሳለሁ ብሎ ወስኖ ከሆነ መጥፎነቱን ያቆመው ስራውን ቢያቆምም ውስጡ ሊስተካከል አይችልምና ተውበት አድርጓል አይባልም አላህ ዘንድ። ከተውበት መስፈርት አንዱ ተውበቱ ሊላህ መሆን አለበት። ማንንም ምንንም ፈርቶ ማንንም ምንንም አስቦ ሳይሆን አላህን ፈርቶ የአላህን ምህረት ተስፋ አድርጎ ተውበት ያደረገ መሆን አለበት። በዚህ መልኩ የተውበተና የተስተካከለን ሰው ነው አላህ የሚመረው ይቅር የሚለው። አማ ለረመዳን ብቻ ብሎ ረመዳን ሲወጣ ሶላቴን ተዋለው እንደገና ውሸቱንም ቀጥላለሁ ብሎ የተስተካከለ ሰው አላህ ዘንድ የተስተካከሉ የተውበቱ ሰዎች መዝገብ ላይ አይሰፍርም የሱ ስም። ወቱቡ ኢለላህ ይተባል፣ ወደ አላህ ተመለሱ ይተባል፣ ለአላህ ብላችሁ ተስተካከሉ ይተባል። ኢዛ ረመዳን ላይ ኸይር ልንጨምር ልንበረታ ከረመዳን በኋላ በነበርንበት ነፍስያችን ልንይዝ ይገባናል እንጂ ሙሉ በሙሉ ልንወርድ አይገባን። ማለፉ የማይቻል መንካቱ የማይቻል ገደብ አለ። ሁሌ ሶላት አልጀማዓን መቼም ልንተው አይገባን። ሶላቶችን በወቅታቸው መስገድን መቼም ልንተው አይገባን። ውሸትን መቼም ልንዳፈር አይገባን። ረመዳን ቢሆንም ባይሆንም ለአካል መጠን ከደረስንባቸው ጊዜያት ጀምሮ እስከ ለተሞታችን ድረስ ማይነኩ ቀይ መስመሮች አሉ፣ የአላህ ድንበሮች ናቸው።
ማይተው ግዴታዎች አሉ። ሶላት መቼም ማይተው ዘካ ከወጀበ መቼም ከወቅቱ ማሳለፍ አይቻል። واجب የሆነ ጾም ያለበት ሰው ረመዳንም ባይሆን የመጾም ግዴታ አለበት። تلك حدود الله فلا تعتدوها فلا تقربوها تولى እነዚህ የአላህ ድንበሮች ናቸው እንዳትጥሷቸው። እነዚህ የአላህ ክልከላዎች ናቸው አትቅረቧቸው አትንኳቸው ተባለ። ረመዳን ላይ ብቻ አልተባለ። አላህ የከለከለውን መከልከል አላህ ያዘዘውን መታዘዝ ዒባዳ ለአላህ ታዛዥ መሆን ለአላህ ታዛዥ መሆን መልካም ስራ መስራት ትክክለኛ የአላህ ባሪያ መሆን በወር በቀን በአመት በእድሜ ያልተገደበ ወአዕቡድ ረበከ ሐታ ያእቲየከ ልየቂን የተባለ የማይቀረው ሞት መጥቶ እስኪወስድህ ድረስ ጌታህን ተገዛው ፍራው ጥራው ለምነው ስገድለት ተማጸነው የአንድ ወር ባሪያ አትሆን የአላህ ባሪያ ሁን ተብለናል። አምስት ወቅት ሶላትን ጠብቀን መስገዳችን በረመዳን ብቻ ከተገደበ የሶላት ምስጢር አልገባንም ማለት ነው። ሶላት ከጾም በፊት ነው የተደነገገው። ጾሙ በአመት አንዴ ነው። ሶላት በቀን አምስት ጊዜ ነው። ጾም መንገደኛ ሊተው ይችላል። ሶላት ግን ማንም አይተው። ጾም በሽተኛ ሊተው ይችላል። በጊዜው ላይ ጾም ይችላል። ሶላት ግን በሽተኛም አይተው። አእምሮን የሳተ ብቻና ብቻ ነው ሶላት የሚተው። አቅሉ ከራሱ ጋር እስካለ ድረስ የጠና ህመም ላይ እንኳ ቢሆን መንቀሳቀስ እንኳ ባይችል ቁጭ ብሎ ተጋድሞ ሰውነቱ ሙሉ በሙሉ እንኳ አልንቀሳቀስ ቢለው ቢከዳው በአይኑ በግንባሩ ያመላከተ ይስገድ ተብሎ ጾም በአመት አንዴ ለሰላሳ ወይም ለሀያ ዘጠኝ ቀን። ሶላት ግን በህይወታችን ቀናት ልክ ነው የሶላት ግዴታ ያለው። ጾም ሌላ ጊዜ ቀዷ ይወጣል። ሶላት ሌላ ጊዜ ቀዷ ይወጣል። ሆን ብሎ አንድን ሶላት ያሳለፈ ሰው ከፋራ የለም። ረስቶ ወይም ተኝቶ ያሳለፈ ሰው እንዳስታወሰው ይስገድ ከፋራው ይሄ ነው ብሏል ነቢዩ ሰለላሁ ዐለይሂ ወሰለም። ሶላት አልዓሱር ያመለጠችው ሰው ንብረቱን ቤተሰቡን እንዳጣ ነው ብሏል ነቢዩ ሰለላሁ ዐለይሂ ወሰለም። ቤቱን በሰላም ዘግቶ ቤተሰቦቹን ተሰናብቶ ስራ ውሎ ማምሻ ላይ ሲመጣ ቤቱ በእሳት አደጋ ተቃጥሎ ቤተሰቦቹ ሙተው ቢያገኝ ምን አይነት ስሜት ነው የሚሰማው አንድ ሰው? ሶላት አልዓሱር ብቻ ያመለጠችው ሰው ህይወቱ ላይ እንዲህ አይነት አደጋ እንደደረሰበት ሰው ነው ብሏል ነቢዩ ሰለላሁ ዐለይሂ ወሰለም። በየቀኑ ያለውን ግዴታ ትተን በአመት አንዴ ለሚመጣው ግዴታ ልንረባረብ ልንሽከዳደም ከሰባት ሰማይ በላይ አላህ ነቢን አውጥቷቸው ዋጅብ ያደረገውን ሶላት ልንተው ቸላ ልንል አይገባል። ሶላትን የተወ ከእስልምና ወጥቷል ተብሏል። መን ተረከ ሶላተ ሙትዓሚደን ፈቀድ ከፈር፣ ሆን ብሎ ሶላትን የተወ ከፍሯል ብሏል። ሶላት የማይሰግድ ሰው የሶላትን ግዴታነት አስተባብሎ የተወ ሰው አሊያ ደግሞ በርካታ ዑለሞች ዘንድ ግዴታነቱን ባያስተባበለም መስገድ እየቻለ ቸላ ብሎ በግዴለሽነት የተወ ሰው ቢሞት አይሰገድበትም። ጀናዛው አይታጠብም፣ አይከፈንም፣ ከሙስሊሞች ጋር አይቀበርም። ንብረት ካለው ቤተሰቦቹ አይወርሱትም። ከሙስሊም ቤተሰቦቹ መሀል ቀድሞ አንዱ ቢሞት እሱ መውረስ አይችልም። ልጅ እንኳ ቢሆን ሞቶ ብናገኘው ለአላህ እንደሚሰግድ ክብር እንዳለው ሰው ተሸክመን እስትግፋር አድርገንለት ወስደን አንቀብረው። ሰው በመሆኑ ብቻ ክብር ስላለው ጀናዛውን የሆነ ቦታ ላይ ወስደን አፈር እናለብሰዋለን። ከሙስሊሞች ከሙእሚኖች ጋር ወስደን አንቀብረው። በቀብር ቅጣቱ ስቃይ ከጎረቤቱ ያሉ የተቀበሉ ሰዎችን አዳ እንዳያደርግ፣ ያ ክብርም ስለማይገባው አላህ ላይ የኮራ እኛም ልንኮራበት ስለሚገባ። ይህ ከመሆኑ ጋር ሶላትን እስከናካቴው ይተዋል። ሁለት ሶላቶችን ሶስት ሶላቶችን ብቻ የሚሰግዷል። አርፍደው በተመቻቸው ሰዓት አጠጋግተው የሚሰግዷል። ለስራ ሲሆን አንድ ደቂቃ ያልፋቸው እንዲያልፋቸውም አይፈልጉም። ስራ አረፈድክ እንዲባሉም አይፈልጉም። ጎበዝ መባል ይፈልጋል። በወር 5000 6000 10000 ብቻ ስለሚያገኝ ይህን ካላደረጉና ሰዓታቸውን ካልጠበቁ ከስራ ስለሚባረር ወይም በሰዓት በደቂቃ ደሞዝ ስለሚቆረጥባቸው ካልነበሩበት ያስገኛቸው ሙሉ አካል የሰጣቸው በተኙበት በሄዱበት ሁሉ የሚጠብቃቸው አላህ በቀን አምስት ጊዜ ሰዓት ጠብቀህ አክብረህ ስገድልኝ ብሏቸው ግን የራስን ጉዳይ ይሉታል። ርዝቁ ያለው በሱ እጅ መሆኑን ዘንግተውት እንዲህ አይነት ሰዎች አላህን ሊፈሩ
رمضان لا يقتن داروت كلهم دين لا يقتل له رمضان لا خير نجر لا يندسش كذا دموت كلهم خير سر لا ليش كذا دم يجباش جوا الله تبارك وتعالى ودنيا ميعور دم رحمة باندوار القدبه يسوع رحمة كلهم ودنيا دم يوردو ينيا خير سرام كله ودسو موتا تعلب يا الله رحمة عندك أن موالنش لانديس دقيقة مكوية تانشل من تنفسه با الله رحمة فسلام تنيتن من نادره با الله رحمة من الرامده با الله رحمة من الناقره من سماه فاستوبات من قلزه با الله رحمة إهين كل رحمة لنيا بنزا يا ورد لنيا وجنة لاي بيت لي سرابت سقدو تروسو هنو اللهم ببتشن نتعملكو احتشاركو يا نبين سنة تكتلو سنبال لمن انكرعنا يراسون قدر ما يكن يميكورا راس احجن كل من سرى وسرى لانتونو هي بيت ميسرعو لانتونو هي نبرت ميسبسبو ناسرا تساتف سيبال اي يميل سويل لانيك هنا ما بلو وقبون تاتكو سرى يسرى مستقدو لانتو صدقاء مستدو لانتو تككرين يا مؤمن متهونو لانتو ان تكفروا فإن الله غني عنكم الفلقم بلاتشو بتكفروا بتامزو الله كان نانتي تبقى قاقيتان هنوم لأن أنت كفرن شركن أنبي باينتن أي ود اللاتشهم أي مرت اللاتشهم كل يسي تتعززوت فبتشن ينسي التعمل كوت يهي النومي والدوبل أن أنت سولي جوج هوي أن أنت ناتشوكو كالله كجاي وج فلاقي وج الله كهلو متبقى قاقيتانو كفلق أن أنت نزور لدرقو ليلة يامت على الله تبارك وتعالى أسفر أكثر إذا خير سر علي لنشك العدم لنبرة تايق يبانا الله تبارك وتعالى إن يالي واجب يادر رقاتشو عبادة وشن بنايتشو هلوم بقوا منة تتنققو عبادة وشناتشو حج سيكر بامتان دي بهيوتان دي قد يتايقونو حج بترفة صلاة بناي بيقنو ميدقاقم صوم بناي بيامتو ميدقاقم زكام بناي أفزانيو بيامتو ميدقاقم نو بامتو لسوستيم زكامي ودابت ينبرتاينة سينورا قبري بامرة كتر زكام أودات علم وهكذا ليلوچم عباداوچ عمتو ملو يالو ناچو بيقنو كنيا ميتطبق سرا كساتو كالفة الله هايقبلو ما يفلدو سميتاچنن لله تگجل نادرك كل يسون رحمت اندمنفلگو كل لسو دگسو لنهون حقون لنا كبر يگبانا نبي عليه الصلاه والسلام خيرا سرا عند كيازوت ايلقوتم نبر يازانو تنبر بقوامي النتي شروت نبر بلوان النتاجن عائشة رضي الله عنها كان إذا عمل عملا أثبته وكان إذا نام من الليل أو مرض صلى من النهار 12 ركعة بلوان إمام مسلم بزقبوت حديث نبي صلى الله عليه وسلم عندن خير سرا كيازوت كجمروت يازانو تنبر بقوامي النتي شروت نبر ما تالا يعمواتشو ويم دكمو يليل يتمدبهم صلاتاتهم كالسجدو ميقتلو كان لاي ماتا ميسجدو تنسراندون عندك أمروبت أسراه لتادرقو يسجدو تنبر بلا هيدا اللم واجب يهونو نقروتشن كرمضان وجي لنتو قرتو سنة يهونو نقروتشن انكوا عمتو ملو كيازناتشو بقوا من نثل انسراتشو يقبال تامن انكوا بنتوو بقانو كفل قزي لنكس يقبال جاري مقرات ياللبن القرآن بقنو كفل قزي تدابن مقرات قال شالن ما تاك متنيات اشتن بفيت تنقل فاشتن ساعت كنسل لنقل عيقا كظهر بفيت من سقدون سنة كاكم بلاي هونو كظهر بفيت مسجد مقبات سانشل كارتن إقام بيبالبن كفيت مسجد بانشل ظهر كسقدن بهالا سنة هون قبالنا ودعي قبان إلى غير ذلك ليلو الجم يملك عم سراينة وچاب كيازنو لا تموت على الدرس إن قد لبت يقبانا لرسول صلى الله عليه وسلم بالشام سيهون لصحابه الشاشة ويسبه الشاشة ومباهريه ونبر نبيو يستمر واتشو نيزو نبر ميهدت ادمياتشو قفتو مسجد هلو أكتواتشو بودات النتي ياسلم مدكو تهينو رسولو بهيوتي يالو وسجد سرعي نبرو يهينو يهين ألتون بلو ادمياتشو هلو قفتو وداتوا لي سروا ما يسرون كببار سرى يسرون أحب الأعمال إلى الله أدومهم وإن قلب على النبي صلى الله عليه وسلم الله زن يبلت توداج سرى بقوا من نتمي السرى سرانو
ትንሽ እንኳን ቢሆን በላው ነብይ ሰለላሁ ዐለይሂ ወሰለም ረመዳን ላይ በጣም ብዙ ኸይር ስራዎችን ሰርተን ረመዳን ሲወጣ ዋጅብ ይሆነው ምናልባትም ይሄን የተወ ሙስሊምነቱ ያጠራጥራል የተባለውን ሁሉ ለነቱ አይገባም። ሰሃቦች አንደን ሰው ዒሻ ላይ ካጡት ሱብሂ ላይ ካጡት ወይም ታሟል ወይም ሙናፊቅ ሆኗል ነበር የሚሉት። ሌላም ይቀመጥለት ምክንያት አንደኛ ተሳፍሮ ሊሆን ይችላል መሳፈሩ ይታወቃል። ነገር ግን ሶላት ላይ ካልተገኘ ካልመጣ አለመሳፈሩ ከታወቀ አልያ ሙናፊቅ ሆኗል አልያ ታሞ ነው ይባላል። ሶላት አልጀማዓ ከከበደን ቁርአን መቅራት ከከበደን ዱዓ ማድረግ ከከበደን ከሁሉም በላይ ወንጀልን መተው ከከበደን ለነፍሳችን ልናለቅስ አላህ ተባረከ ወተዓላ ቀልባችንን ሕያው እንዲያደርገው ዱዓ ልናደርግ ይገባል። أعوذ بالله من الشيطان الرجيم إن الذين قالوا ربنا الله ثم استقاموا فلا خوف عليهم ولا هم يحزنون أولئك أصحاب الجنة خالدين فيها جزاء بما كانوا يعملون. بارك الله لي ولكم في القرآن العظيم ونفعني وإياكم بما فيه من الآيات والذكر الحكيم. أقول ما تسمعون وأستغفر الله لي ولكم ولسائر المسلمين من كل ذنب وخطيئة فاستغفروه إنه هو الغفور الرحيم. الحمد لله على إحسانه والشكر له على توفيقه وامتنانه وأشهد أن لا إله إلا الله تعظيما لشانه وأشهد أن محمدا عبده ورسوله الداعي إلى رضوانه صلى الله عليه وعلى آله وأصحابه وأتباعه. أما بعد الله تبارك وتعالى دين لا يكتبل سيلا بقوامنة ملكا من سرى سرو سيلا يما يتشال النقر على اللم يعززه አሊያ ደግሞ በልፋታችን በድካማችን ልክ አጀር ዋጋ ማያስገኝ ነገር አይደለም ያዘዘን። አመንሰራቸው ኸይር ስራዎች ሁሉ በመሰረቱ የሚቻሉ ቀላሎች ናቸው። ተዋቸው የተባለን ወንጀሎች በሙሉ መተው የማይከብድ ለኛም የማይጠቅም በል በግልጽ የሚጎዳን ነገር ነው ተው ያለ። አላህ በመረጠልን መንገድ ከተጓዘን በሰላም መኖር እንችላለን። ከነፍስያችንም ጋር ከሰው ልጆችም ጋር ከጌታችን ከአላህም ጋር ሳንጋጭ መኖር እንችላለን። ነፍሳችን መታስቸግረን ከሷ ጋር መንጋጨው መታደክመን ከሰው ልጆች ጋር መንጋጨው ከአላህ ጋር መንጣላው ያላህን መስመር ስንለቅ የሸይጣንን መንገድ ስንከተን አላህ ያዘን ነገሮች በሙሉ ቀላል ገር ናቸው። እኛ ቀልባችንን ካሳመነው ራሳችንን ካሳመነን ከልባችን በአላህ ካመነን እስልምናን ከልባችን ወደን ከተቀበልነው ወጫችን ስማችን ሙስሊም እንደሆነው ልባችንም ጭምር ትክክለኛ አማኝ ከሆነ አላህ ተውት ያለ ነገር በሙሉ ለኛም ይጎዳን። ሚጎዳኝን ነገር እንዴት አደርጋለሁ ለነል ይገባን። ያአላህን ብቻኝነት ባመንነበት አቅላችን ልባችን ያንዳንድ የምንሰራቸውን ወንጀሎችን ጎጂነትም ለናም ይገባን። ምክንያቱም ያመንነበት ከሌሎች ሁሉ እምነቶች ባንተ ማመን ይሻለናል ብለን የመረጥነው አላህ ነውና حرام ያረጋቸው የከለከላቸው ሪባን ከልክሏል ኸምርን ከልክሏል ዝሙትን ከልክሏል ዝምድና መቁረጥን ከልክሏል ውሸትን ከልክሏል ሐሜትን ከልክሏል። እነዚህ የተከለከሉ ነገሮች በሙሉ መተው የሚቻሉ ናቸው ምናደርጋቸው የሚጎዱ ናቸው። እነዚህ ነገሮችን መደረግ የሌለባቸውን አለማድረግ ላይ ማድረግ ያለብንን ማድረግ ላይ መጽናቱ ደግሞ ዋናውና ተልእኮ ነገር እሱ በነሻዳ ለተወሰነ ጊዜ ትክክለኛ ሙእሚን ሆኖ መቆየት ይቻል ይሆናል። ነገር ግን የሚከብደው ትልቅ ዋጋ የሚያስከፍለው በዛው ለክ አኺራ የሚያስሸልመው የሚያስከብረው ያመኑበት ነገር ላይ ሁሌም መጽናቱ መጠንከሩን። በዚህ መልኩ ጥሩ አቋም ላይ ሁሌ ስንጸና ምናገኛቸው በርካታ ጠቀሜታዎች አሉ። የተወሰኑትን በጥቂቱ ስናይ ልባችን ኢማን ላይ ጠንካራ ቀዊ ይሆናል። በአላህ ይመካል የሚያሳስበው የሚያስጨንቀው ነገር በሙሉ አላህ ቀላል ያደርግለታል። ወመን የተወከለ አላህ فهو حسبه سلتبه በአላህ ይተመካ ሁሉንም ነገር አላህ ይመክተለታል ሁሉንም ነገር አላህ ይበቃዋል ይሸፍንለታል ተብሏል። በኢማናችን ልክ ነገራቶችን አላህ ጋራገር ያደርግልናል። ስለዚህ ኸይር ነገር ላይ ሁሌ የሚጸና ወንጀልን ሁሌ የሚተው ሰው ቀልቡ ጠንካራ ይሆን ኢማኑ ጠንካራ ይሆን። ይሄን ተነካሬ የሚወስደው ሁሌ ከሚፈራው ሁሌ ከሚወደው ሁሌ ያ ረብ ከሚለው ከጌታ በጭንቅ ሰዓት ብቻ ያ ረብ የሚል ሰው መልሱ ቶሎ አይመጣለት ድምፁ ቶሎ አይሰማም። ሁሌ ግን ያ ረብ የሚል ሁሌ ለአላህ የሚተናነስ አላህ በጭንቅ ሰዓት ይደርስለታል። አቤት ይችላል
فذنوني إذ ذهب مغاضبا فنادى في الظلمات لا إله إلا أنت سبحانك إني كنت من الظالمين فاستجبنا له بفان وأنقذوه يتقلز عشان باري ودواتشو يبهر جل ما له هونو ترافق قباكي ثيه راسين بدي يالنه بلو ودقي ساشو بتمر لسنة الربا باكر ربو قزين فاستجبنا له ودعونه أبيت عنه كنب ربتشم كما ودعنا ولا ሁሌ ከጌታው ቅርብ ሆነ አላህ ከሱ ቅርብ ይሆናል ነገሮችን መቋቋም የሚችልበትን የውስጥ ንካሬ ማግኘት ይችላል ሁለተኛው ቢላህ ሁሌ ቀጥ በማለት መናገኘው ጥቅም ከغفላ ከመዘናጋት መውጣት ይችላል خير ሰላን ያዘለቀቅ የሚያደርግ ሰው غفላ ያጠቃው ቻለተኝነት ያጠቃዋል ነገ ደርስበታለሁ ብዙ ወንጀሎችን እየሰራ ነገ ተወበታለሁ ብዙ خيرዎች ያለፉት ነገ አገኘዋለሁ ሁኔታዎችን ላስተካክልና ላመቻችና ያለ ملك الموت محل لاي متو طلفو يوسدها خير سرا لاي كن بقوامينت ميزانا سو عندي حينتو يغفلا بشتا سنايا تقام تنش وانجل كتغنيش فتنو يملس اتلايو خير اغاداميوچن كاغني فتنو يقاندس دين علاماو يهونا وانو سراو يهونا وانو سراو دنيا هونو كفت ساعتون لدين كميادرغ سو بتقاراني معناتا اساسنيا درجات لين لا يقدسنل يا اللهن وديتا ناغنيا يا الله تبارك وتعالى محبان ناغنيال الله تبارك وتعالى كلي ميلمنون كلي مياستاوسون كلي ميتاراون بارياون يودا ودسو ياقربوال الله يوددو سو دغمو كا الدنيا تمت كاخيرا اسات يدنال وهكذا دين لا يبتكت بمالت كمن ناغنياچو نغروچ عندو يا الله تبارك وتعالى تبقان ناغنيال احفظ الله يحفظك الله ان تبقوا الله يتبقى حال تبنا كمانم بلا يا الله تبقى يمياسفلغن دنيا لاي كشرك ككفر كبدعان سميتن كمكتن اخيرا لاي دغمو كاسات بقوامينت يميشلون خير سرا يميسرا وانجلن يميسوسو الله تبارك وتعالى يتبقوان الله ما تبقى دنبروچون ما تبقى معناته خمس وقت صلاه كساتو مالف يلمت ዘካ ከወቅቱ ማለፍ የለበትም ሐጅ ማድረግ ከቻልኩኝ የሚከተለው አመት ብዬ ማዘግየት የለብኝም ፊት ለፊት የመጥፎ ነገር ከታየኝ ማስወገድ ከቻልኩኝ በእጄ በመላሴ በመናገር ማስወገድ አለብኝ ካልሆነ እኔ ቦታውን መልቀቅ አለብኝ ወለን ያአላህን ድንበር ሁሌ ካከበረን አላህ ተባረከ ተዓላ እኛን ከመጥፎ ነገር ይጠብቀናል እኛም ብቻ አይደል እኛ አላህን በመጠበቃችን ዲኑን በመጠበቃችን ሸሪዓው ላይ ከተበ ማለታችን ንብረታችን ህይወታችን ቤተሰቦቻችንም እንዲጠብቁ አላህ ያደርጋል በአንድ ሷሊህ ሰው ጥሩ ሰው ምክንያት አንድን ሀገር አላህ ካደጋ ያትርፋል አንድ ሀገር ላይ ወንጀለኞች በመብዛታቸው ምክንያት አንድ ሀገርን አላህ ሊያጠፋ ይችላል የኛ ሷሊህነት የኛ ደግነት ለራሳችን ብቻ ሳይሆን በዙሪያችን ላሉ ሰዎችም ጭምር ይተርፋል እንደዚህ ሆኖ ኸይር ስራ ላይ መጽናት ከመጥፎ ነገሮች ከወንጀሎች እንድንርቅ ያግዘናል واقم الصلاه ان الصلاه تنهى عن الفحشاء والمنكر صلاه ان قد ادرك سجد صلاه ان استكاكلو قد ادرك مسجد الله كم يطالوا كزياف تكبار كمدفو نغغر كونجل يادنال يارقال بلا وهكذا خير صلاه لمزنات ونجلن يارغفال بيمحالو يقلاقلبن سانفلغو يغبابن ونجلم يهون كزي بفيت يسرانو ونجل خير سرا بابزان قطر دين لا يكتب عالم قطر يتنتباتب يتنتباتب يتراغف كونجل نزام هون انشلا إن الحسنات يذهبن السيئات ذلك ذكرى للذاكرين توحى صلاة كتا درقى وقتون تبقى سقد ملكام سرا وچن مابزات ونجل وچن يارراغف عالتبر نبي معي صلاة السلام حديثات جولاي استينو قرون ياندات جهد الجلاي وراج يهون ونز بينور በዚህ የወንዙሃ በቀን 5 ጊዜ አንድ ሰው ገላውን ቢታጠብ ሰውነቱ ላይ ድፍ ቆሻሻ ይገኛል እንዴ ብለው ለሷሐቦቻቸው ነብይ ጠየቋቸው ያ ረሱላህ በቀን 5 ጊዜ የሚሄድ ውሃ ላይ ገላውን ይታጠበ ምንም ቆሻሻ ሰውነቱ ላይ አይኖርም ብለው መለሱላቸው ነብይ ሰለላሁ ዐለይሂ ወሰለም ይሄ የአምስት ወቅት ሶላቶች ምሳሌ ነው የምሁላሁ ቢሂን አልኸጣያ አላቸው አምስ ወቅት ሶላትን ጠብቆ የሰገደ ሰው መስፈርቱን አሟልቶ ወንድ ከሆነ በጀማዓ በሰርዓቱ በሰዓቱ የሰገደ ወንጀሉን አላህ በሶላቱ አጥቦ ያስወግድለታል ከወንጀሉ ያጠራዋል ብለዋል ሶላትን ቢተው ወቅቱን የሚያሳልፉ ጀማዓ የሚተው ምን አይነት አጅር ያመለጣቸው እንዳለ ሊያውቁ ይገባቸዋል ሶላትን አምስ ወቅት
ጠብቆ በአግባቡ የሰገደ ከወንጀሉ ይጠራል ማለት ሶላትን በአግባቡ ያልሰገደ ጀማዓውን የተወ ወቅቱን ያሳለፈ ከወንጀል አይጠራም ማለት ነው። አምስት ወቅት ሶላትን ጠብቆ የሰገደ አምስት ጊዜ በቀን ገላው እንደታጠበ ሰው ከወንጀሉ ይጸዳል ከተባለ አምስት ወቅት ሶላትን በአግባቡ ጠብቆ ያልሰገደ አይጸዳም ማለት ነው። ሌሎች ወንጀሎችም እንዲቆሽ ያደርጉታል። ሶላትን በአግባቡ አለመስገዱ ተጨማሪ ውስጥን የሚያቆሽ ከአላህ የሚያጣላ ወንጀል። ኸይር ስራ ላይ መዘውተር መዝናት ከሚያስገኛቸው ጥቅሞች ሌላኛው ኻቲማችን እንዲያምር ከሚረዱ ነገሮች መሃል አንዱ ኸይር ስራ ላይ መዝናት ሶብርን ያስተምራል። ከምንም በላይ ሶብር የሚያስፈልገው የዲን ህግጋትን መተግበር ላይ ነው። በዲን የተከለከሉ ነገሮችን መከልከል ላይ ነው። የተለያዩ ዱንያዊ አደጋዎች ሲደርሱብን በትዕግስት እንጂ መወጣት አንችልም ብለን እንደምንታገሰው ሁሉ ሶላትን በወቅቱ መስገድ ላይ ልንታገስ ይገባል። ሪባን መተው ላይ፣ ወንጀልን መተው ላይ ልንታገስ ልንሶብር ይገባል። ነፍሴ ሆይ ታገሺ፣ ይህ ዱንያ ላይ ቢያስደስትሽ አኼራ ከአላህ ያጣላሻል ልንል ይገባል። በተለይ ወጣቱ አፍላ ዕድሜ ላይ ያለው ያየውን ነገር ሁሉ ያማረውን ነገር ሁሉ መስራት ማድበስበስ የሚፈልገው ወጣት ሶብር ሊማር ይገባል። ካልሶበረ ያማረውን ሁሉ ወንጀል ካድበሰበሰ ኻቲማው ሊበላሽ እዛ ላይ ሊሞት ይችላል። ሁሌ ኸይር ስራ ላይ የታገሰ የጸና ሰው ወንጀሉ ይራገፋል። ኸይር ስራ ላይ በጸና ቁጥር በበረታ ቁጥር ቀልቡም ይጠነክራል። ነፍስያውን መታገል ይይዛል። ነፍስያውን ሁሌ የታገላት ሰው ከወንጀል ማስቆም ይችላል። ነፍስያውን ወንጀል እንዳሰራ ማድረግ ይችላል። ኸይርን ስራ ተቋቁማ እንድሰራ ማድረግ ይችላል። ይህኔ ኻቲማው አምሮ በመልካም ሁኔታ ላይ መሞት ይችላል። ዩተቢቱ ላሁ ለዚነ አመኑ ብልቀውል ሳቢት ፊ ልሐያት ዱንያ ወፊ ልአኺራ። እነዚያ ያመኑ ኢማናቸው ላይ ቀጥ ያሉ አላህ በዱንያም በአኼራ ላኢላሀ ኢለላህ ላይ ኢማን ላይ ያጸናቸዋል ብለው ላኢላሀ ኢለላህ ላይ መጽናት ኢማን ላይ መጽናት ማለት የኻቲማ ማማር ማለት ነው። ወሀከዛ ኸይር ስራ ላይ መጽናት መበርታት እስቲቃማ ላይ መሆን ዱንያ ላይ ከሙናፊቅነት አኼራ ላይ ከእሳት ያደናል። አነስ ብኑ ማሊክ ከነቢ ባስተላለፉት ኢማሙ ትርሚዚ ዘግበውት አልባኒና ሌሎችም ሐሰን ሶሒሕ ባሉት ሐዲት ላይ ለአርባ ቀን በጀማ ተክቢረተል ኢሕራም ሳያልፈው ሶላተል ጀማዓን የሰገደ ሰው ከሁለት ነገሮች አላህ ነፃ ያወጣዋል ብለዋል ነቢ ሰላት ወሰላም። ተክቢረተል ኢሕራም ሳያልፈው እነዚህ ሶስት መስፈርቶችን አሟልቶ የሰገደ ከሁለት ነገሮች አላህ ነፃ ያወጣዋል። አንደኛ ከእሳት ነፃ ያወጣዋል፣ ሁለተኛ ከኒፋቅ ነፃ ያወጣዋል። ምን ማለት ነው? ከኒፋቅ ከሙናፊቅነት ነፃ ያወጣዋል ማለት የሙናፊቅን ስራ እንዳይሰራ አላህ ጥበቃ ያደርግለታል ማለት። ከሙናፊቆች መለያ አንዱ ኑ ስገዱ ሲባሉ ይጫጫናቸዋል፣ ይከብዳቸዋል። አምስት ወቅት ሶላትን በጀማዓ ለአርባ ቀን ያውም ተክቢረተል ኢሕራም ሳያልፈው ሰገደ ማለት የሙናፊቆችን ባህሪ ከላዩ ላይ አስወገደ ማለት ነው። ስገዱ ሲባሉ ይጫጫናቸዋል። ማይሰግዱም አሉ፣ ይሰግዱም እንደሆነ ኢቃም ሲሰሙ ውዱ ለማድረግ የሚነሱ ናቸው። ሌላ ኸይር ስራ ላይ መጽናት ሙናፊቅነትን እሳትን ከእኛ ላይ ያርቅልናል። በዚህ መልኩ ኸይር ስራ ላይ ስንዘና ስንበረታ ከምናገኛቸው ጥቅሞች አንዱ የሰራነው ኸይር ስራ ተቀባይነት የማግኘቱ ምልክት በመሆኑ ውስጣችን ይደሰታል። ረመዳንም ላይ ይሁን ከረመዳን ውጭ ኸይርን ስራ ሰርቶ አጋጣሚው ሲያበቃ ኸይሩን ስራ ያቆመ ሰው በአጋጣሚው የሰራው ኸይር ስራ ተቀባይነት ያለማግኘቱ ምልክት ነው ተብሏል። ረመዳን ላይ የሰገድነው ሶላት ተቀባይ የመሆኑ ምልክት ከረመዳን በኋላ ሶላት ላይ መበርታታችን፣ ረመዳን ላይ ያስለመድነው ለይል ተራዊህ ቅያም ከረመዳን በኋላም እንዳቅማችን ቤት መቀጠላችን ረመዳን ላይ የሰገድነው የጀማዓ ሶላት መቅቡል የመሆኑ ምልክት ነው። ከረመዳን በኋላም እንዳቅማችን ሰደቃ ላይ መቀጠላችን የረመዳኑ ሰደቃ ተቀባይነት የማግኘቱ ምልክት ነው። ቁርአኑም፣ ዚክሩም፣ ዱዓውም፣ መልካም ስነ ምግባሩም ሁሉም በዚሁ ቅያስ ይደረጋል። ረመዳን ሲወጣ ሁሉንም ኸይር ስራ አቆመ ማለት አንድ ሰው የረመዳኑ ኸይር ስራ ተቀባይነት ያለማግኘቱ አንዱ ምልክት ነው ተብሏል። ዲን ላይ ቀጥለ ማለት እዚህ መልኩ የተዘረዘሩ ዲን ላይ የመጽናትን ጥቅሞችን ለማግኘት የሚረዱን ነገሮች አሉ። አንደኛ ቆራጥነት ያስፈልጋል። እኔ ወደ ዱንያ የመጣሁት ለመልካም ስራ ነው፣ መልካም ስራ ነው። ከተውኩኝ አኼራ ይበላሻል፣ ወንጀል ላይ ከወደግኩኝ ከጌታዬ ጋር እጣላለሁ፣
ሁሉ ነገር ያለው በጌታዬ እጅ ነው። ከጌታዬ ጋር ተጣልቼ መግቢያ የት ሊሆን ነው ብለን ቆርጠን ከአላህ ጋር እውነተኞች ሆነን አቋም መያዝ ያስፈልጋል። ይሄን ያደረገ ሰው በቀላሉ ዲን ላይ ቀጥ ማለት ይችላል። ሁለተኛ ነፍስን ቀስ በቀስ ማለማመድ ያስፈልጋል። እዚህ ደረጃ ላይ ለመድረስ ባንዴ ሁሉንም ነገር አስተካክላለሁ ማለት ሊከብድ ይችላል። ናም ወንጀል ለክ የሆኑ ነገሮችን ወዲያው ማቆም አለብን። ከዛ ውስጥ የሚከብድ ካለ ሁሉም ባንዴ ካላቆምኩኝ ተብሎ የቀናነሱ መሄድ አይቻልም ማለት አይደል። ኸምርን አላህ ሲያስቆማቸው የመካ የመዲና አካባቢ ሰዎችን ቀስ በቀስ ነው። መጀመሪያ የኸምርን ጉዳት ነው የነገራቸው። ከዛ በኋላ ኸምር ጠጥታችሁ ወደ ሶላት አትግቡ ነው ያላቸው። በሶስተኛ ደረጃ ነው ኸምር ቆሻሻ ነው፣ የሸይጣን ተግባር ነው፣ መዘዙ ብዙ ነው፣ አቁሙት የተባለ የተከለከለውም ሐራም የተደረገውም በስድስተኛው ወቂላ በስምንተኛው ዓመተ ሂጅራ ላይ። እንደዚህ ከባድ የሆነ ስር የሰደደ በሽታ ያለበት ሰው ነፍስያውን እያስታመመ ከዕለት ዕለት እየቀነሰ ሊያቆም ይገባዋል። ስጋራ፣ ሺሻ በማጨስ ሱሰኛ የሆኑ ሰዎች አሉ። ረመዳን ላይ ለ12 ሰዓት ለ15 ሰዓት ማቆም ይችላሉ። ማፍጠሪያ ሰዓት ሲደርስ በቴምሩ በውሃው በአትክልቱ ማፍጠር ትተው በከቢቱ በጎጂው ለማፍጠር ይሽቀዳደማል። ለ12 ለ13 ለ14 ሰዓት ነፍስያህን ከእንደዚህ አይነት ጎጂ ነገር ሰብረህ መያዝ እንደቻልከው ምሽቱንም ሰብረህ መያዝ ትችላለህ። እንደው ቀኑን ሙሉ ታግሰህ እንደዋልከው ረመዳን ውስጥ ከረመዳን ውጪም ነፍስያቸውን ቀስ በቀስ ሊያስለምዷት ይገባል። አልችልም ብለው ረመዳን ዛሬ አለቀ ሲባል የዒድ ቀን ጠዋት ላይ ሊመለሱ አይገባም። መተው እንደምንችል ረመዳን ላይ በተጨባጭ አይተናለን። በሶስተኛ ደረጃ መጨረሻ ዲን ላይ ቀጥለ ማለት የሚረዳው ዱዓ ነው። አላህ ዲን ላይ እስቲቃማ እንዲሰጠን ጽናት እንዲሰጠን ዱዓ ማድረግ ነው። ثم صلوا وسلموا على البشير النذير والسراج المنير وخير من صلى وصام حتى لقي ربه